ሰብአዊነት ላይ የተመረኮሱ በርካታ ስራዎች እየሰራ የመጣ አለም አቀፍ ቀይ መስቀል ማህበር የቀይ ጨረቃ እንቅስቃሴ በሰዎች ዘንድ እወንታዊ አመለካከት እንዲመጣ በየአመቱ የሚከበር ሲሆን ዘንድሮም ለ 76 ጊዜ እያከበረ ይገኛል በአገር አቀፍ ደረጃም ለ አምስተኛ ተኛ ጊዜ እየተከበረ የሚገኘው የዓለም አቀፍ ቀይ መስቀል ቀይ ጨረቃ እንቅስቃሴም በትግራይ ቅርንጫፍ ጽህፈት ቤትም ከልብ ለሰብአዊነት በሚል መሪ ቃል ከፍተኛ የስራ ኃላፊዎችና አጋር አካላት በተገኙበት ተከብረዋል በአሉ ላለፉት ሶስት ዓመታት በኮረና ወረርሽኝና በጦርነቱ ምክንያት ሳይከበር እንዳለፈ የገለጹ በኢትዮጵያ ቀይ መስቀል ማህበር የትግራይ ቅርንጫፍ ጽህፈት ቤት የቦርድ ሰብሳቢ ረዳት ፕሮፌሰር የማነ ዘርአይ የትግራይ ህዝብ ከአስከፊ ጦርነት በኋላ ህልውናው ሊያስቀጥልበት የሚችል የሰላም ጭላንጭል ና ሰላሙ ጸንቶ የህዝቡን መሰረታዊ ችግር በዘለቄታ እንዲፈታ የዓለም አቀፍ ማህበረሰብ ና እንደ ዓለም አቀፍ ቀይ መስቀል ማህበር ያሉ ድርጅቶች የሚያደርጉት ህልወንተናዊ ድጋፍ ተጠናክሮ ሊቀጥል እንደሚገባ አሳስበዋል ባለፈ ዓመት ቢማንካይንድ ዝብል እዩ እነተኸበረ ነይሩ ባለፈው ዓመት ቢ ካይንድ በሚል መሪቃል ነው የተከበረው መሪቃሉ የትግራይ ህዝብ ከነበረበት ሁኔታ ጋር አብሮ የሚሄድ የነበረ ቢሆንም እኛ በጦርነቱ ምክንያት ተሰባስበ እንድናከብረው አልቻልንም ዘንድሮ ከልብ ለሰብአዊነት በሚል መሪቃል ነው እየተከበረ ያለው አሁንም መሪ ቃሉ እኛን የሚገልጸን ነው የትግራይ ህዝብ ከአስከፊ ጦርነት በኋላ የተሻለ የሰላም ጭላንጭል አግኝተዋል የተገኘው ሰላም ጸንቶ እንዲቀጥል ወደ ሙሉ ሰላም እንድንሸጋገር ሁሉም ወገን ከልቡ ሊሰራ ይገባል በአሉስና ከብር በነበረው ጦርነት ላይ ሰብአዊ ስራዎችን እየሰሩ ለተገደሉ ሁለት ሰራተኞችን በማስታወስ ነው ያሉ በኢትዮጵያ ቀይ መስቀል ማህበር የትግራይ ቅርንጫፍ ጽህፈት ቤት ኃላፊ አቶ ብርሃኑ መኮንን በበኩላቸው ትግራይ ላይ በርካታ ሰብአዊ ስራዎች ለመስራት እንደ ድርጅት ቁርጠኛ ነው ብለዋል በተለይም ደግሞ በጦርነቱ ምክንያት ድርጅቱ የነበሩት አምቡላንሶች ተዘርፈው አሊያም ተቃጥለው እንዳልነበሩ ቢሆኑም ህዝቡ የተሻለ የጤና ሽፋን እንዲያገኝ የአምቡላንስ አገልግሎት ወደ ነበረበት ለመመለስ እንደሚሰራ ገልጸዋል ቀይ መስቀል ቀይ ሕርሕን እንትነክብር ኣብ ክልልና ብዘጋጠመ ጦርነት ምክንያት የዘንድሮ የዓለም አቀፍ ቀይ መስቀልና የቀይ ጨረቃ ቀንስ ሲከበር ትግራይ ላይ ያጋጠመው ጦርነት ሳቢያ ህይወታቸው ላጡ 12 ሰራተኞችን በማስታወስ ነው ድርጅታችን በክልላችን የህይወት አድን ስራዎች ጨምሮ በርካታ ሰብአዊ ስራዎችን አከናውኗል። በዚህም በርካታ ሰዎች ዘርፈ ብዙ አገልግሎቶች እንዲያገኙ ረድተዋል ሌላው በበዓሉ አከባበር ተገኝተው መልእክታቸው ያስተላለፉ በዓለም አቀፍ ቀይ መስቀል ኮሚቴ የመቀለ ወኪል ኃላፊ ኒኮላስ ኦሊቨር አለም አቀፍ ቀይ መስቀል ትግራይ ላይ በጦርነቱ ወቅትና ከጦርነቱ በፊት ሲያስኬሄዳቸው የቆዩ የሰብአዊ ስራዎች አሁን ባለው ሰላምም ትግራይን መልሶ በመገንባት ሂደት እንደ ድርጅት የበኩልን ሚናን በቁርጠኝነት እንደሚወጣ አሳወቁም በፕሪቶሪያ የሰላም ስምነት መሰረት አሁን የተሻለ የሰላም ሁኔታ ላይ ነው የምንገኘው ሰላም ደግሞ ቀይ መስቀል ማህበር ከሚከተላቸው መሪዎች ዋነኛው ነው አሁን የተገኘው ሰላም እንዲመጣም ቀይ መስቀል ማህበር ወደ ፕሪቶሪያ በማጓጓዝ ሁኔታ ላይ የበኩልን ድርሻ ተዋጥቷል አሁንም ጠርነቱ ያስከተለ ውድመት ተያይዞ ህዝብ ላይ ያለው የሰብአዊ ቀውስ እንዲፈታ የጎላ ሚናችን እንወጣለን ከሃይማኖት መሪዎች በበዓሉ አከባበር የተገኙ አባጡ ዑንበረ በበኩላቸው ቀይ መስቀል ማህበር እያከናወናቸው ያሉ ዘርፈ ብዙ ስራዎች በማስቀጠል የትግራይ ህዝብን ሰብአዊ ቀውስ በመፍታት ረገድ ጥረቱ አጠናክሮ እንዲቀጥል ጥሪያቸውን አስተላልፈዋል ቀይሕ መስቀል ብዙሕ ክሰርሕ ጸኒሕ እዩ ብፍላይ ኣብ ጸበባ አጋጣም ኮይኑ ኣብ ቀረባኡ ስለ ዘለኹ ቀይ መስቀል ማህበር ብዙ ሰብአዊ ስራዎችን እየሰራ የመጣ ድርጅት ነው በተለይ ደግሞ በችግራችን ወቅት ማለት ነው ኔትወርክ ተዘግቶ የስልክ አገልግሎት ባልነበረበት ወቅት የተራራቁ ቤተሰቦችን ለማገናኘት አመርቂ ስራ ሰርተዋል ሰራተኞች የምሳ ሰዓታቸው ረስተው ስራ ላይ ሲውሉ አስታውሳለሁ አሁንም ግን ገና ብዙ ስራዎች ይጠበቅባቸኋል የደረሰን ጉዳት አስከፊ በመሆኑ